የ2014 ዓ.ም ተምረት የ12ኛ ክፍል መልቀቂያ ፈተና ከ560,000 በላይ ለሆኑ ተማሪዎች በ130 ማዕከላት በሰላማዊ መንገድ እየተሰጠ መሆኑን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋም የፈተናውን አጀማመርና አጠቃላይ ሂደቱን በተመለከተ መግለጫም ሰጥተዋል። በመጀመሪያው ዙር የሚፈተኑ የማህበራዊ ሳይንስ ተማሪዎች ከዛሬ መስከረም 30 ጀምሮ እስከ ጥቅምት 2 ድረስ ፈተናውን የሚወስዱ ሲሆኑ በዩኒቨርሲቲዎች የተጀመረውን ፈተና እስካሁን በሰላማዊ መንገድ እየተሰጠ ነው ብለዋል። 130 ማዕከላት ከ560,000 በላይ ተማሪዎች ለፈተና ተቀምጠዋል። በእነኚህ 130 ማዕከላት ፈተና የጀመሩት ተማሪዎች በሰላማዊ መንገድ ፈተናውን እየወሰዱ ነው። በሌላ በኩልም በመቅደላ አምባ ዩኒቨርሲቲዎች የተመደቡ የእናርጅና ናውጋ ወረዳ 3 ትምህርት ቤት ተማሪዎች ፈተናውን ከመጀመሩ በፊት አንፈተንም በሚል ግቢውን ለቀው መውጣታቸውንና ጉዳዩ እየተጣራ ስለመሆኑም ፕሮፌሰር ብርሃኑ ነጋ አብራርተዋል። በመቅደላ አምባ ዩኒቨርሲቲ እንዲፈተኑ የተመደቡ የአንድ ወረዳ 3 ሁለተኛ ደረጃ ትምህርት ቤት ተማሪዎች ፈተናውን መፈተን እንደማይፈልጉ ገልጸው ከፈተና መስጫ ቦታ ሌሊት ገና ፈተናው ከመጀመሩ በፊት ጥለው ወጥተዋል። በራሳቸው ፈቃደኝነት ነው የለቀቁት። በዝርዝር ምክንያታቸው ምንድን ነው የሚለውን ወደፊት የምናጣራው ነው የሚሆነው። ካጣራን በኋላ ዜን ወደፊት እነኚህንም ተማሪዎች በሚመለከት ምን አይነት እርምጃ ይወሰዳል የሚለው ወደፊት የሚወሰን ይሆናል። ተማሪዎቹ የመጡት ከእናርጅና ናውጋ ወረዳ ሲሆን ከሶስት ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ነው። ታንጉማ ሁለተኛ ደረጃ፣ ፈለገ ብርሃንና ደብረ ወርቅ ሁለተኛ ደረጃ ትምህርት ቤቶች ናቸው።